አዲሱ የሲዳማ ክልል ምክር ቤት አቶ ደስታ ሌዳሞን የክልሉ ርዕሰ መስተዳድር አድርጎ መርጧል። የክልሉ ምክር ቤትም አቶ ደስታ ሌዳሞን የክልሉ ርዕሰ መስተዳድር ሆኖ እንዲያገለግሉ የመረጠ ሲሆን ርዕሰ መስተዳድሩም ቃለ መሐላ ፈጽመዋል። ወይዘሮ ፋንቴ ከበደም የሲዳማ ክልል ምክር ቤት ዋና አፈ ጉባኤ ሆነው ተመርጠዋል። ተጨማሪ መረጃዎችን ሊያደርሰን ደግሞ ባልደረባችን በርናባስ ተስፋዬ በቀጥታ መስመራችን ላይ ነው የሚገኘው። በርናባስ እንዴት አምሽተሃል? መረጃዎቹን ብታካፍለን። የሸዋና ብስራት በጣም ነው የማመሰግነው። የማለዳው በጠዋት በነበረው ፕሮግራም ላይ ነው እንግዲህ ፕሬዚዳንቱን ጨምሮ የምክር ቤቱ አፈ ጉባኤና ምክትል አፈ ጉባኤ ሹመት የተካሄደው። ከሹመቱ በኋላ ከምሳ ሰዓት በኋላ እንግዲህ በዋናነት የምክር ቤቱ አባላት የትልቁ ኃላፊነታቸው የሆነውን ሕዝብን የማገልገልን ዓላማ ለማሳካት የተለያዩ ካቢኔዎችን በፕሬዚደንቱ አቅራቢነት የማጽደቅ ስራ እሱ ላይ ነው የተተኮረው። እንግዲህ በስፋት እነዚህን የምክር ቤት አባላት ጨምሮ ካቢኔቱን በሚመለከት ካቢኔቱ ትልቅ ኃላፊነት አለባቸው። አሁን ላይ የክልሉ ሕዝብ በተለይ ደግሞ ፓርቲውን በመምረጥ ትልቅ አደራ ሰጥቶናል። ስለዚህ ይህን አደራ ለመቀበል ኃላፊነቱን መቀበል የሚችሉ ብቃቱ አላቸው የተባሉትን ግለሰቦች ፕሬዚደንቱ አቅርበዋል። እንግዲህ በከሰዓት በኋላ ቆይታው በዋናነት የክልሉን የሲዳማ ብሔራዊ ክልላዊ መንግስትን በይፋ የመመስረት ስራ ነው የተሰራው። የክልሉን መንግስት በ17 የካቢኔ ተቋማት የማዋቀር ስራ ተሰርቷል ማለት ነው። በዋናነት ለውጥ ተደርጎባቸዋል ተብሎ ዝርዝር አዋጆችን በሚመለከት የተለያዩ ሀሳቦች ቀርበዋል። በአሰራር ደረጃ ቢሻሻሉ የሚባሉት ላይም የምክር ቤቱ አባላት ሀሳባቸውን የሰጡበት ነው። እንግዲህ ከዚህ ቀደም የተለያዩ መረጃዎችን በማቀበል ይሰራ የነበረው የክልሉ ኮሚኒኬሽን፣ አስቀድሞ የዞን ኮሚኒኬሽን የነበረው አሁን በፕሬዚዳንቱ ጽህፈት ቤት ስር እንዲሆንና በፕሬስ ሴክሬታሪያት ስያሜ እንዲሰራ ተብሏል። ከዛ ባሻገር ደግሞ የተለያዩ የአካባቢ ልማትን የሚሰራ አዲስ አካባቢ ልማት የተሰኘ ሌላ ጽህፈት ቤት ተቋቁሟል ማለት ነው። 17 ናቸው በአጠቃላይ። እነዚህን 17 የካቢኔ ተቋማት የሚመሩ የካቢኔ አባላትም በፕሬዚደንቱ አቅራቢነት ተመርጠዋል። ከዛ አስቀድሞ ግን የክልሉን ጠቅላይ ፍርድ ቤት የሚመሩ ፕሬዚደንትና ምክትል ፕሬዚደንት ምርጫ ተካሂዷል ማለት ነው። የክልሉ የጠቅላይ ፍርድ ቤት ፕሬዚዳንት ተደርገው አቶ ደምሴ ዱለቻ ተሹመዋል። እርሳቸው ቃለ መሐላ አስቀድመው ፈጽመዋል። እሳቸውን ጨምሮ ምክትላቸውም እንደዚሁ ቃለ መሐላቸውን ፈጽመዋል። ዋና ፕሬዚደንቱን በምክትልነት እንዲያገለግሉ እርሳቸውን እንዲያግዙ ደግሞ የትምህርት ቢሮ ኃላፊም ተደርገው የተሾሙት በየነ ባራሳ ናቸው። እርሳቸው እንግዲህ በምክትል ርዕሰ መስተዳደር ማዕረግ የትምህርት ቢሮ ኃላፊ ሆነው የሚያገለግሉ ይሆናል። እርሳቸውም እንደዚሁ ቃለ መሐላ ፈጽመዋል። ሌሎች የተቀሩት የ17ቱን እነዚህን የካቢኔ ጽህፈት ቤቶች እንዲመሩ የተመረጡት በሙሉ ቃለ መሐላ ፈጽመዋል። በእርግጥ ከ17ቱ መካከል የ16ቱ መሪዎች ብቻ ናቸው የተመረጡት። በሴቶችና ህጻናት ቢሮን የሚመራውን በወደፊት በሚኖረን የምክር ቤት ቆይታ የምንመርጥ ይሆናል ብለዋል ፕሬዚደንቱ አቶ ደስታ ሌዳሞ። እንግዲህ ካቢናቸውን በዚህ መልኩ አዋቅረዋል። ጥቂቶቹን ለመጥቀስ ያክል በጤና ቢሮን እንዲመሩ ዶክተር ሰላማዊት መንገሻ ተመርጠዋል። የፋይናንስ ቢሮን አራርሶ ገረመው እንዲመሩ ተመርጠዋል። የመንገድና ትራንስፖርትን ብርሃኑ ላታሙ እንዲመሩ ተመርጠዋል። ውሃ ማዕድንና መስኖን ደግሞ አቶ ብሸት ጸጋዬ እንዲመሩ ተመርጠዋል። ሌሎቹም በዝርዝር ቀርበው እንግዲህ ቃለ መሐላቸውን ፈጽመዋል ማለት ነው። አሁን ላይ የክልሉን ምስረታ በሚመለከት ህዝብ የሰጠን ኃላፊነት ምንድን ነው ስለሚለው ነገር ከፋና ብሮድካስቲንግ ኮርፖሬት ጋር የክልሉ ፕሬዚዳንት አቶ ደስታ ሌዳሞ ቆይታ አድርገው ነበረ። አሁን ምክር ቤቱ በጣም ትልቅ ኃላፊነት አለበት። ህዝቡ ትልቅ ኃላፊነት ነው እኛ ላይ የጫነብን። በጣም በርካታ ፈተናዎች ቢኖሩም በተለይ ምርጫ እንዳይመርጥ ህዝቡ በጣም ብዙ ግፊት ሲደረግበት ነበረ። የሲዳማ ክልል ላይ በተለያዩ ግብአቶች እጥረት ምርጫው ለሁለት ቀናት እንዲራዘም የተደረገበት ነበረ። ለሁለት ቀናት የቆየ ነው። ነገር ግን ህዝቡ በፍላጎቱ ወጥቶ መርጧል። ስለዚህ ትልቅ አደራ ጥሎብናል። ይህን አደራ ለመወጣት በጣም ትልቅ ስራ መስራት ይጠበቅብናል። ህዝብን እንዲወክሉ የተመረጡት እነዚህ የምክር ቤት አባላትም
የተሰጣቸውን ኃላፊነት በአግባቡ ሊወጡ ይገባል። የህዝቡ አይኑና ጆሮ ሆነው ሊያገለግሉ ይገባል የሚል ሀሳባቸውን ያነሱት እንግዲህ በጥቅሉ በዛሬው ዕለት የክልሉ መንግስት ምስረታን በሚመለከት የነበሩ ሁነቶች እነዚህ ናቸው። ከፋና ብሮድካስቲንግ ኮርፖሬት ጋር አቶ ደስታ ሌዳሞ የክልሉ ፕሬዚዳንት ያደረጉትን ቆይታ ልጋብዝና እኔ በዚሁ ላጠናቅ። ላለፉት ሁለት ዓመታት ሲዳማን መርቻለሁ በዞንና በክልል ደረጃ። በመራሁበት ጊዜ የነበረውን አጠቃላይ ሂደትና ፈጻጸም በማየት እና በማመን በሚቀጥለውም ጊዜ የተሻለ ውጤት ያመጣልኛል ብሎ በማሰብ እነን የምክር ቤቱ የመንግስት ርዕሰ መስተዳደር አድርጎ ሾሞኛል። ስለዚህ በእኔ የሚመራ ካቢኔና በተዋረድ ያሉ አመራሮች ጥራት ያላቸው ህዝቡ የሰጠንን ኃላፊነት ጠንቅቆ የሚያውቁ ኃላፊነትን መሸከም የሚችሉና ሰርቶ የሚያሰሩ እንደውም ወጣት የሚያመጡ እንዲሆኑ በጥንቃቄ የሚደራጅ ነው የሚሆነው። በአጠቃላይ ህዝባችን ማስተባበር ከቻልን ብቁ አመራር ማደራጀት ከቻልን ምክር ቤቱ ይህንን እያረጋገጠ መሄድ እስከቻለ ድረስ ህዝቡ የሚፈልገውን ለማድረግና የሚፈልገው ውጤት ለማምጣት ምቹ ሁኔታ አለን ብለን ነው የምናስበው። እኔ ለማድረግ የሚያስችል መሬት ላይም ምቹ ነገር ስላለ የጀማመርናቸው ለውጦችና የመጡ ያሉ ውጤቶችንም ይበልጥ አስፍተን አጥራክረን እንቀጥላለን። በአምስት አመት ውስጥ ህዝባችን ከድህነት አውጥተን በተሻለ ደረጃ እንዲገኝ እናደርጋለን የሚል ኮሚትመንት ይዘን ነው እየሰራን ያለነው።